ባሌ ይሆናል ብዬ የወደፊት ውሃጣጬ ይሆናል ብዬ ተማምኜበት አንድ ቀን በድንገት ፎቶውን ፕሮፋይሌ ባደርገው ያውም በፌስቡክ ላይ የሰማሁት ጉድና መዘዝ ግን ተውት ሳይን ነገር ትላለች ዛሬ ተረኛ ባልታሪካችን። ምን ሆኖ ምን ተፈጥሮ የሚለውን ዛሬ በርቅማድ እስከ 11 ሰዓት ድረስ አብራችሁን ከቆያችሁ የዛሬዋ ባልታሪካችን ይህን ታሪክ ትነግረናለች። የትም ሳትሄዱ አብራችሁን ሆናችሁ እንድትከታተሉን ምጋብዛችሁን ያለም ሰገድ ታደሰ ነኝ። የርቅማድ ግን እኔ እሱ ማለት እኔ እንጃ በጣም ወርቅ ለብሶ ቢመጣ ከሱ ውጭ የሚታየኝ ሰው አልነበርኩም በዛ ሰዓት። በዛን ጊዜ ለምን አትልም በነበርንበት ታይም ማለት ነው ማንም በቃ ዓለምን አሳይቶኛል ማለት ማላቀውን ዓለም ማለት ነው እዛ ላይ ማቀው ነበር ቢብዬ አሰንከኝ። ግሩም የሆነ ገለጻ ላይ ገለጽሽው በነገራችን ላይ ዓለሜን አሳይቶኛል። የርቅማድ ፕሮፋይሌ ላይ ያረኩት ፎቶውን ዝም ብዬ ማለት ፈልጌ በቃ ፌስቡክ ላይ ፕሮፋይሌ ላይ ያረኩት የሱን ፎቶ። ከዛ በኋላ ነው ብዙ ነገሮች የመጡት። በነገራችን ላይ ይቅርታ አድርግልኝና ፎቶ አብረን ተነስተን አናውቅም። አልወድም እኔ። አሁን እኮ ከኔ ጋር ተነስተሻል። አንተ ስለሆንክ ነው። እሺ። እና ከሆነ ቀናት በኋላ ገባው በቃ ፌስቡክ ስገባ ሪኩዌስት በጣም ብዙ ሪኩዌስት ተልኩልኛል ከሴቶች። ኦኬ። ካየሁት ፎቶ ወደ ስንት ሴቶች ልበል 6-7 ሴቶች ልከውልኛል እና ከዛ ውስጥ አንደኛው አልጅ ሳያት ፎቶዋን አቀዋለሁኝ ማለት ነው። ኦኬ። ከዛ ከላኩ ሴቶች ውስጥ ያንደኛዋ ያ ፎቶ ነበር ቤት ውስጥ የነበረው ማለት ነው። ሪኩዌስት ከላኩልሽ ውስጥ? ምን አረገች? ፌስቡክ ላይ ስገባ እሷ ፕሮፋይሏ ላይ አርጋው አገኘው ድጋሚ የሱን ማለት ነው የሱን ፎቶ። ከዛ እና የት ነው ያለሽው ነው ያልኳትኝ። ዱባይ ነው ያለሁት ለስራ ሂጅ ያለችኝ ማለት ነው። 2 አመት ዱባይ ኮንትራቷን ጨርሳ ወደ ኢትዮጵያ መጣ እሱ ቤት እንደነበረች። ኦ እሺ። እና 5 ቀን ነበርኩ እሱ ቤት። አንቺ የት ነበርሽ በዛ ሰዓት አለች። እና እውነቷን እኮ ነው የት ነበርሽ አንቺ? የርቅማድ ከዛ ደወለችልኝ ሁሉንም ነገር ነገረችኝ ማለት ነው የተፈጠረውን ነገር ሁሉንም ነገር። እና እኔ አንድ ነገር ነው የምለምንሽ አለችኝ። ምን ስላት እንድትተይው ፈልጋለሁ ለኔ በህይወቴ እሱን አጥቼ መኖር አልችልም በጣም ነው የምወደው አለች። ኦኬ። እኔም እወደዋለሁ ማለት እውነት ለመናገር አታስዋሽኝ በጣም አሳዝናኝ ነበር ከኔ በላይ እሷ አሳዝናኛለች። ቆይ ተይልኝ እኔ እወደዋለሁ ካለሱ መኖር አልችልም ስትልሽ ተውሽላ? የርቅማድ ባሌ ይሆናል ብዬ የወደፊት ውሃጣጬ ይሆናል ብዬ ተማምኜበት አንድ ቀን በድንገት ፎቶውን ፕሮፋይሌ ባደርገው ያውም በፌስቡክ ላይ የሰማሁት ጉድና መዘዝ ግን ተውት ሳይን ነገር ትላለች ዛሬ ተረኛ ባልታሪካችን። ምን ሆኖ ምን ተፈጥሮ የሚለውን እምንሰማበት ትክክለኛው ሰዓት ላይ ተገኝተናል። የትም ሳትሄዱ አብራችሁን ሆናችሁ እንድትከታተሉን ምጋብዛችሁን ያለም ሰገድ ታደሰ ነኝ። ለብዙ እህቶች ትምህርት ይሆናል ብዬ አስባለሁ ይሄ ታሪክ። ለእህቶቹም ብቻ ሳይሆን ለወንድሞችም ትምህርት ይሆናል ብዬ ነው ምገምተውና እስከ መጨረሻው በማድመጥ ከዚህ ታሪክ እንድታተርፉ ፈልጋለሁኝ። እንተዋወቅ ለአድማጮቻችን። እሺ። አመሰግናለሁ። ፍሬ ህይወት ሲሳይ ይባላለሁ። ፍሬ፣ እሺ። እንግዲህ ቀጥታ እንደው መቼም ወደ ፍቅሩም ወደ ጓደኝነቱም ከመግባት በፊት እስቲ የፍሬን አስተዳደግ ልስማ። ንገሪኝ እስቲ አስተዳደግሽን። ለቤተሰቦች ስንተኛ ልጅ ነበር እስኪ ንገሪኝ። አስተዳደጌ ክፍለ ሀገር ነው የተወለድኩት። ለቤተሰብ 5ኛ ልጅ ነኝ ከ4 ወንዶች መሀል። ሌላ ሴት የለም? ስለት ማለት የስለት ልጅ ነሻል። ደስ ይላል። እሺ። እና በጣም ደስ የሚል አስተዳደግ ነው ያደግኩት። ማለት አብዛኛው የክፍለ ሀገር ልጆች እንደሚያድጉት ወይም ደግሞ አላደለ በቤተሰብ ስታድግ የቤተሰብ ስነ ስርዓት እንደዛ ነው ያደግኩት። እና በ12 አመቴ ነው ወደዚህ የመጣሁት
አዲስ አበባ። አዲስ አበባ ምጣሽ ወስሮ ተመትሽ ነው? እና አዲስ አበባ ነው ያደኩት። ትምህርት ቤት ተማርኩት እዚህ። ስትመጪ ማን ጋር መጣሽ? ቤተሰብ ዘመዶች ነበሩ እዚህ? ወንድሜ አለ፣ አክስቴ አለች። እና መጀመሪያ ወንድሜ ነው፣ ታላቅ ወንድሜ ነው። እኔ ጋር መማር አለባት አለ ፋዘር። እኔ ልጅ ሁኜ ነው የሞተውና የማለት ከአራት ወንዶች መሀል ስለተወለድኩም ፍቅር ደስ ይል ነበረ። የቤተሰብ ለየት ያለ አስተዳደግ ነው እና እኔ ጋር መሆን አለባት አለ። እዚህ ስለሆነ እሱ መጣሁኝ። የመጨረሻ ልጅ ነሽ? የመጨረሻ አይደለሁም። እኔ ከእኔ በኋላ ታናሽ ሴቶች አሉ ሁለት። ከዛ በኋላ ነው ግን በቃ ከአራት ወንዶች መሀል በቃ ወንድ ብቻ ሊሆን ነው ተብሎ ተስላ ማዘር እኔን ወለደች ማለት ነው። በጣም የሚገርመው የእኔ ቤተሰብ እንደዚህ ነው። አራት ወንዶች ነን፣ አንድ የመጨረሻ እህታችን አንዲት ሴት ናት። እና በጣም በቃ በጣም ነው የምንወዳት እህታችንን። እና አንደኛ የሁላችንም ታናሽ ናት፣ ሁለተኛ ደግሞ እንዳልሽ ሴት እሷ ብቻ ናት እኛ ቤት ውስጥ። በነገራችን ላይ ከዛ በኋላ አልተወለደም። እናንተ ጋር እንኳን ከዛ በኋላ ተወልዷል። እሺ። እና መጣሁኝ እዚህ በቃ እኔ ጋር መሆን አለባት፣ እኔ ጋር በተለየ ሁኔታ መማር አለባት አለ። አክቹዋሊ ታላቅ ወንድሜ በጣም ነው የሚወደኝ፣ በጣም በተለየ ማለት ነው። እና እኔ ስለ እሱ ሳወራ ራሱ እንባዬ ሊመጣ ይችላል። እና መጣው ስመጣ እንደውም ግማሽ ሴሚስተር ላይ ስለነበረ ማቆም ነበረብኝ። ሶ እረፍት ረፊና ከዚህ በኋላ ትቀጥያለሽ ተባልኩ ማለት ነው። እዛ አንድ ግማሽ አመት አረፍኩ ማለት ነው፣ ከክፍለ ሀገር መልቀቂያ እስኪመጣልኝ ድረስ ማለት ነው። እና እኔ ሳድግ እናቴ ማለት በስስት የምታድግ ወይ ደግሞ ላይክ ስት እንዴት ነው ስታጠፋ ራሱ ባይን እንጂ በዱላ ማትገረፍ አይነት የለም። እንደዛ አርጋ ነው ያሳደገችን ሁላችንም ማለት ነው። ስመጣ ትንሽ ወር ነው የተቀመጥኩት ወንድሜ ጋር። ነገሮች እኔ የሚሆን እሱ እንዳሰብ ናቸው አልቀጠሉ። ሚስት አላቸው እና ሚስቱ ጋር ትንሽ መግባባት አልቻለም ማለት ሌላ ችግር ኑሮ ምናምን ሳይሆን ልጅ አይደለሁኝ በልጅ እንትን ስትቆጣኝ እኔ ደግሞ ያን አለመድኩትም ነበረ ትንሽ ከበደኝ። ኦኬ። እሷ ያው እንደ ልጅ ነው ከዛ በቃ ልሂድ ብዬ አጋጣሚ ሰው ስለደወለልኝ ነው ያሰኝ ኦልሞስት እየረሳሁ ነው። እሺ። እና ወጣሁኝ ማለት ነው ከቤት ወንድሜ ጋር አውርቼው ነገሮችን ማውራት ስለነበረብን እሱ እንዲወጣ አልፈለግም ነበረ። እኔ ደግሞ በእኔ መሀል ግጭት እንዲፈጠር አልፈለግኩም እዛ ቤት ውስጥ በአንቺ ምክንያት። ከዛ ወጣሁኝ። ስወጣ አክስት አለችኝ፣ እሷ ጋር ሆንኩኝ። ናዝሬት አለች፣ ግማሽ ናዝሬት ግማሽ አዲስ አበባ። ያችን አመት ናዝሬት ጨረስኩኝ ማለት ነው። እቺ ትምህርት ረፍት የነበርኩባትም ናዝሬት ጨረስኩኝ። ለትምህርት አዲስ አበባ መጣሁ። ከዛ አክስቴ ጋር ሆኜ አዲስ አበባ ትምህርቴን ተከታተልኩ ማለት ነው። ይሄ ነው አስተዳደግሽ። ኦኬ። እሺ፣ ወደ ዋናው ጉዳያችን እንግባ። እንግዲህ ከዛ በኋላ መቼ ነው የፍቅር ግንኙነት ውስጥ የገባሽው? እንዴት ነበር ትውውቃችሁ? እስኪ እሱን ንገሪኝ። የሚገርመው የተዋወቅ ነው 17 አመቴ አካባቢ ቶሎ ጀመርኩ መስል እና ምንድን ነው እንደዚህ ያንቀለቀለሽ ገና በአስራ እዛ ከእሱ ጋር ነው በአስራ ሰባት ነው ወይስ ሌላ ነበር? ከእሱ ጋር። ኦኬ። እዛ በጣም ደስ የሚል ጊዜ ነበር ያሳለፍ ነው ማለት አንደኛ ልጅ ነኝ፣ ሁለተኛ ማለት እሱ ነበረ ፍቅርን የሚያስተምረኝ። በምን ታውቂያለሽ? እውነት ነው 17 ዓመት። በነገራችን ላይ ይህን የምትሰሙ ደግሞ ከ18 ዓመት በታች ያላችሁ እህቶች፣ እኔ በግሌ ነው በግሌ አላበረታታም። እውነት ለመናገር ማለት ሁሉም ነገር በጊዜው ሲሆን ነው ደስ የሚለው። ማለት በቃ እድሜም ምንም
ብስለትም ሁሉም ነገር እንደ የድሜ ርከናችን ለሚመጣው ሰው ሁሉም ነገር በእድሜ ሲሆን በጣም ደስ ይላል ብዬ አስባለሁ። እንዶች ኩልኩል ብሎ ነገሮች ውስጥ መግባት ያው አንዳንድ ጊዜ መጨረሻውም ላይያምር ይችላል። ኦፍ ኮርስ ችግር ላይ ፈጠር ይችላል። 17 አመት ላይ እኮ የፍቅር ግንኙነት ጀምረሽ ከዛ በኋላ እንዴ በልጅነታቸው አግብተው ያው ረጅም አመት እኮ የሚኖር ሰዎች አሉ። ወደ ኋላ መለስ ብለን የወላጆቻችንን ታሪክ ብናይ አብዛኛው እንግዲህ ኢትዮጵያዊ እናቶች ታሪክ ብናይ በ15 አመት በተለይ ክፍለ ሀገር አካባቢ ከሆነ የተወለዱት በ15 16 ወደ ትዳር የመግባት ልጅ የመውለድ እንደም እንትን ይፈጠራል። ግን እኔ ያው እኔ አላ እኔ በግሌ ነው በግሌ አላበረታታም። ግን ሁሉም ነገር በጊዜው ሲሆን ደስ ስለሚል ደግሞ የሚደረስበታል። የማይደረስ ነገር የለም። ያው እንደም ችኩል ችኩል ብለው ሲገቡ የሚደረስ የማይመስላቸው ልጆች አሉና ፍጥንጥን ብለው ህይወታቸውን ብልስትሽት አድርገው ቁጭ የሚሉ ሰዎች አሉና ያ እንዳይፈጠር ስለምፈልግ ነው እንጂ ያንቺ እንደዛ ነው ይያልኩ አይደለም። እሺ እና ማለት እሱ ምንም የማላቃቸው ነገሮች በሱ ነው ያወቅኩት። እያንዳንዷ በህይወቴ በቃ አለ አይደለ ላይክ ፍቅርን ተደግፈው የሚሆኑ ነገሮች ሁሉ በሱ ነው ያወቅኩትና ልክ 19 አካባቢ ምናምን እኔ ትምህርቴን እንትን ብዬ ከዛ በቃ ጥሩ ወደ ሆነ የፍቅር ግንኙነት ገባን። ወደ 5 አመት ከምናምን አብረን ቆየን ማለት ነው። ስራ ጀመርኩኝ። በዛ ጊዜ ስራ አልጀመርሽም ነበር? ተማሪ ነበርኩኝ። ግን ከዛ በኋላ ተማሪ ሆኜ አብረን እያለን ነው ስራ የጀመርኩትኝ ማለት ነው። የፍቅር ግንኙነት ውስጥ ሆናችሁ ነው ስራ የጀመርሽ? አዎ። እሺ እንግዲህ ያኔ በ17 አመት በልጅነት የተጀመረው የፍቅር ግንኙነት እንግዲህ ራስሽን አሳድገሽ ደግሞ ወደ ስራው ዓለም ተቀላቀልሽ። ሶ እንዴት ነበር ያ 5 አመት እንዴት ነበር? በተለይ ስራ ስትጀምሪ ደግሞ ስራ የጀመርሽው በነገራችን ላይ የመጀመሪያ ስራሽ የጸጉር ቤት ነው? አዎ። ኮርስ ወስደሽ የወንዶች ጸጉር ቤት? አዎ። የወንዶች የውበት ሳሎን ውስጥ መስራት? እሺ ከዛ ምን ተፈጠረ የሚለውን መልክቶችን እናድምጥና እንሰማ ነው የሚሆነው። የትም ባትሄዱ ይመረጣል። ምክንያቱም ከርቀማት ጋር ናችሁ። የዛሬ ተረኛ ባል ታሪካችን ደግሞ ፍሬ ታሪኳን ትነግረናለች። ለብዙ እህቶች ትምህርት ይሆናል ብዬ አስባለሁ። ይሄ ታሪክ ለእህቶቹም ብቻ ሳይሆን ለወንድሞችም ትምህርት ይሆናል ብዬ ነው የምገምተውና እስከ መጨረሻው በማድመጥ ከዚህ ታሪክ እንድታተርፉ ፈልጋለሁኝ። የርቀማት የዛሬ ደግሞ ተረኛ ባለ ታሪካችን ፍሬናት ታሪኳን እየነገረችን ነው የምትገኘው። እንግዲህ ስራና ፍቅርን ደግሞ እንግዲህ ማስኬድ እንደጀመርሽ ነበር ያቆምነውና በተለይ ደግሞ ስራሽ የወንዶች የውበት ሳሎን ውስጥ ነበርና እንዴት ነበር ከፍቅር ህይወታችሁ ጋር እንዴት ነበር የምታስኬዱት? እስኪ ንገሪኝ። ቆንጆ ነበር ለኔ አዲስ ስራ እንደመሆኑ መጠን ስራዬን ወደው ስለነበረ ምንም ከፍቅር እንትኔ ጋር ምንም የከለከለኝ ነገር አልነበረም፣ ወይ ደግሞ የሚረብሽኝ ነገር አልነበረም። ግን ምንድነው እሱ ይቀና ነበር መሰል አላቅም ማለት ሳላቅ ማለት ነው። እኔ ሳላቅ ድንገት በመሀል ነው የሚነግረኝ የነበረው እና እኔ ስራዬ እንደሆነ ነው የማውቀው፣ ስለሌላው አይመለከተኝ። ምንድን ነው የሚያስቀን ነው? ያው ወንዶች ግን ከወንዶች ጋር ስለሆነ አብዛኛው ውሎች። አዎ። ከዛ በኋላ ነው እንደውም ትንሽ የሆነ ዝም ብሎ አላ በፍቅር ውስጥ የምትጋጫቸው ነገሮች ይሉ እንደሱ አይነት ነገሮች ራሱ የመጡት ልክ ስራ ከጀመርኩ ከሆነ ወራት በኋላ ነው። ከዛ በፊት ተጣልተን የሆነ 3 ሰዓት አይሞላንም እኮ ወዲያው ነው የምንደዋወለው ማለት ቶሎ አንቆይም ስንታረቅ ራሱ ማለት ፍቅራችን ደስ የሚል ስለነበረ እውነት ለመናገር እኔ ከልብ ይወደው ነበረ በጣም። እሱም እንደዛው ነው ብዬ ነው የማስበው። የኔም ብቻ ነው የምናገረው። እሺ። እና በቃ ስራዬን ቀጠልኩኝ። ኦልሞስት ወደ 8 አመት ሰራሁኝ። 2 አመት ከምናምን እንደሰራው አካባቢ ያው በስራ ብዙ ሰዎችን ታውቂያለሽ። አዎ።
ስፔሻሊ ደግሞ ወንዶች ጋር ስትውል ወንዶችን ብቻ ነው የምታውቀው እና የሚያነሳቸው ነጥቦችም ለእኔ እኔ አላስባቸውም፣ ግን እሱ ደግሞ ትክክል ነው ብዬ ስለማስብ እረዳለሁ። ማለት የሆነ ነገር ስንጋጭ አውቃለሁ ከስንት ወንዶች ጋር እንደምትይ ምናምን የሚል ማለት ነው። እና ግን እኔ እሱ ማለት እኔ እንጃ በጣም ወርቅ ለብሶ ቢመጣ ከሱ ውጭ የሚታየኝ ሰው አልነበርኩም በዛ ሰዓት። በዛን ጊዜ ከዛም በኋላ ነገሮች በጣም እንትን እያሉ መጡ። በቃ ብዙ ነገሮች እንደ አሰብናቸው ወይ ደግሞ እኔ እንዳሰብኩት ልበልህ፣ ራሴ እንዳሰብኩት እየሆን አልነበረም። ስራ በጣም ቢዚ ነኝ። ጠዋት እገባለሁ፣ ማታ እወጣለሁ። ሊያገኘኝ ሲፈልግ ይመጣል። መጥቶ ካላገኘኝ ያው እኔ እሄዳለሁ። ግን እንደ ድሮ አይደለም፣ ተማሪ ሆነህ እንደምታገኘው አይደለም። እና ቆየን ወደ 5 አመት በእንደዚህ አይነት ሁኔታ በፍቅር ቆየና፣ ያው ስንጣላም እንደዚህ ክርር ያለ ጠል ስለማንጣላ ካኮረፍኩት ይጨንቀዋል፣ ይደውላል። እህቶቼ ጋር ራሱ ደውሎ በቃ እንትን ያደርጋል እና ስልክ ራሱ አልዘጋበትም እንኳ ስጣላ፣ ምክንያቱም እኔም አልችልም እሱም አይችልም። ኦኬ። እና ስራ በጀመርክኝ በ2 አመቴ መሰለኝ ከሱ ጋር ኦልሞስት 4 አመት ገዳማ ማለት ነው። እሺ። ፕሮፋይሌ ላይ ያረኩት ፎቶውን ዝም ብዬ ማለት ፈልጌ በቃ ፌስቡክ ላይ ፕሮፋይሌ ላይ ያረኩት የሱን ፎቶ። ከዛ በኋላ ነው ብዙ ነገሮች የመጡት። ኦኬ ኦኬ። እኔ ፕሮፋይል አድርጌ ነው የወጣሁት እና ለተወሰነ ጊዜ አልገባውም፣ ለ3 ቀን ለ4 ቀን ማለት ነው። ብዙም ተጠቃሚ ስላልነበርኩ ፌስቡክ ፕሮፋይልን ቀይሬ ነው የወጣሁት። እና ማለት ፕሮፋይል የፌስቡክ ፕሮፋይልሽን የሱን ፎቶ ነው ያደረግሽው ወይስ አብራችሁ ያለው ነው? የሱን ብቻ ነው። በነገራችን ላይ ይቅርታ አድርግልኝና ፎቶ አብረን ተነስተን አናቅ አልወድም እኔ እሺ ማለት እኔ አልወድ እና የሱን አደረኩትና ፎቶ መነሳት ነው ማለት ነው ወይስ እኔ ከወንድ ጋር መነሳት አልወድ? ምናልባት ለሰርጌ ነው ከወንድ ጋር መነሳው። አሁን እኮ ከኔ ጋር ተነስተሻል አንተ ስለሆንክ ነው። እሺ። እና ከሆነ ቀናት በኋላ ገባው በቃ ፌስቡክ። ስገባ ሪኩዌስት በጣም ብዙ ሪኩዌስት ተልኮልኛል ከሴቶች። ኦኬ። ቴክስት አልመለስል ኢንቦክስ ላይ ቴክስት ተልኳል። ከዛ ማለት ፕሮፋይላቸውን አያለው እና ካየሁት ፎቶ ወደ ስንት ሴቶች ልበልህ 6-7 ሴቶች ልከውልኛል እና ከዛ ውስጥ አንደኛዋ ልጅ ሳያት ፎቶዋን አውቀዋለሁኝ ማለት ነው። ኦኬ። ምንድነው በፍቅ ማለት እሱ ቤት እሄዳለሁኝ እና እሱ ቤት በሚሄድበት ታይም የሆነ ዝም ብዬ ያለ አይደለ አስታውሳለሁ፣ ለገና አካባቢ መሰለኝ ስታፍ አለችው እና ከእሷ ጋር ቤት ምናምን እስኪ ክሪስማስ እንስራ ተባብለን ልንሰራ ስንል የሆነ ፖስት አግኝቼ ስንገልጠው ፎቶ አለ። እሺ። የሴት ፎቶ ማናት ምናምን ብዬ ብዙ ምንትን አላረኩም ማለት እኔ እንደዚህ ከምንኩ ሲጀምር እንደዚህ አይነት ሀሳቦችም አይመጡልኝም። እኔ ስቲል ነው በህይወቴ እንደዚህ አይነት ኔጌቲቭ ነገር ማሰብ አልፈልግም እና ዝም ብዬ ነው ፖስታውን ውስጥ አረኩና ፎቶውን መልሸዋለሁ። ግን ጠይቄ አውቃለሁ ማናት፣ የሆነ ፎቶ እኮ አግኝቼ ማናት ምናምን ዘመድና አስለው የሆነች ልጅ ናት ስዊዘርላንድ የምትኖር ለቤተሰቦቿ ልካ እኔ ጋር ተቀምጦ ነው አጋጣሚ አለኝ። ምናምን ብዬ እሺ ብዬ በቃ ወደ ስራ ሄድኩኝ ማለት ከዛ ከላኩ ሴቶች ውስጥ የአንደኛዋ ያ ፎቶ ነበር ቤት ውስጥ የነበረው ማለት ነው። ሪኩዌስት ከላኩልሽ ውስጥ ከዛ ኦኬ ይቺ ልጅ የሆነ ቦታ ይቻላል መጣልኝ በቃ ስገል እንትን ስል ከዛ አክሴፕት አረኳት ተቀበልኳት እና ቴክስትም ልካ ነበረ። ምን ይላል ፕሮፋይልሽ ላይ ያለው ሰውዬ ማን ነው ምንሽ ነው
እና ሁለት ሶስት ቴክስት ነው ያለው። ሪኩዌስቱን አልቀበል ስቲ ኢንቦክስ አረጋግጭ። አዎ ቆይቼ ስለገባሁኝ ከዛ እና አየሁኝ ቴክስቱን ሪኩዌስት ተቀበልኳት ማለት ነው። ከዛ እንዴት ልጠይቀ ይቻለች ማለት ያንዳንድ ጊዜ ሰዎች በፍቅር ውስጥ ይገባሉ ሰው ያጣላሉ ሲባል ስለምሰማ መመለስም አልፈለኩም። ኦኬ በሰዓቱና ዝም ብያት ነው የወጣሁት። ባሌ ነው ብያት ዝም ብያት አልሻት መልስ እንደሱ መልስ ሰጠሻት? እሺ ባሌ ነው ብዬ ወጣሁኝ ማለት ነው። አሁንም ቴክስት ልካልካ አሁንም ከሆነ ቀናቶች በኋላ ፌስቡክ ብዙ ተጠቃሚ አልነበርኩምና አሁንም እንደዛው ነኝ። ከዛ ስገባ ምን አረገች ፌስቡክ ላይ ስገባ እሷ ፕሮፋይሏ ላይ አርጋው አገኘው ድጋሚ የሱን ማለት ነው የሱን ፎቶ። ከዛ ማለት ከማንኛውም ሶሻል ሚዲያ ላይ ወስዳ ማረግ ትችላለች ብዬ ስላሰብኩኝ ብዙም ቦታ አልሰጠሁትም ነበርና እዛ ቴክስቶቿን ሳይ በጣም ብዙ መልክት አላቸው። ምንሽ ነው ከኔ ጋር ፍቅረኛዬ ነው በጣም ረጅም አመት ሆኖናል እንደዚህ ምናም ስትል ላኩላት ኤንጌጅመንት ላገናሉ። እሺ ብዬ ላኩላት ማለት ነው። እሺ ከዛ በኋላ ልጅቷ ምን እንደሆነች አላቅም ስልህ ላይክ የምታወራቸው ወሬዎች በጣም ከባባድ ናቸው። ራሷን መቆጣጠር አትችልም ምናምን በጣም ከበደኝ ለመመለስ እና የት ነው ያለሽው ነው ያልኳትኝ። ስላት ዱባይ ነው ያለሁት ለስራ ሂጅ አለችኝ ማለት ነው። ስዊዘርላንድ የምትኖር ልጅ ናት ብሎ ስለነበረ ከፎቶዋ ጋር አንድ አይነት ስለነበረ ትንሽ የሆነ ራሴ ማሰብ ፈልግ ነበር እና እሺ ነው ያልኳትኝ። እዛ እሺ ሌላ ምን እንዳወራሽ ትፈልጊያለሽ? ማለት ማውራት አልፈለግኩም በሰዓቱ እውነት ለመናገር መስማት ነው የፈለግኩት እሷን። ከዛ በጣም ብዙ ነገር አወራችኝ እና የት ነበርሽ? እኔ መጥቼ ነበር መሀል ላይ እና እንደዚህ እንደዚህ ነው ፍቅረኛ ነው ይህን ያክል አመት ሁለት አመት ዱባይ ኮንትራቷን ጨርሳ ወደ ኢትዮጵያ መጥታ እሱ ቤት እንደነበረች እና አምስት ቀን ነበርኩ እሱ ቤት አንቺ የት ነበርሽ በዛ ሰዓት አለች። እና እውነቷን እኮ ነው የት ነበርሽ? የት ነበርኩኝ? እኔም ቤቴ እሱም ቤቱ ነው የምንኖረው አይደለ በፍቅር ሁሉ ጊዜ አልሄድም እስካልተጋባን ወይ ደግሞ ቤት ሁሌ አልገኝም አይደለ ፍቅረኛዬ ነው ባሌ ገና አልሆነም አይደለ ሶ ሁሌ እሱ ቤት መገኘት አለብኝ ብዬ አላስብም በዛ ሰዓት ከቤተሰብም አይፈቀድልኝም ሲጀመርም ማለት ነው። ያቺ አምስት ቀን እንደነገርኩ ተጣልተን ሶስት ሰዓት አይሞላንም ለመታረቅ ይደውላል እሱ ራሱ ይጨንቀዋል እና እንረሳዋለን ፍቅር ስላለብን እንረሳዋለን። የተጣላንበትን ፐርፐዝ እንኳ ተነጋግረን መታረቅ አለብን ብለን ሂደን ስንገናኝ ግን እንረሳዋለን። በቃ ለምን ማለት በምን ጉዳይ እንደተገናኘን ሁሉ አናቀውም። በቃ ሰው እንደዛ አይነት ፍቅር ውስጥ ስለነበርን እሺ አምስት ቀን ትንሽ ሁሌም በፍቅር ማከለ የሚፈጠረው የፍቅር ጥል እንደማንኛውም ሰው ተጣልተን ስለነበረ ትንሽ ያኔ 3 ሰዓት አለፈና 72 ሰዓትም አልፋን 5 ቀን ሞላ ማለት ነው። 5 ቀን አልተጣረቃችሁ? አዎ በቃ አልደወለም እና ገርሞኛ እንዴት አልደወለም ራሱ ይያልኩ እየጠበቅኩት ነውና ምን ሆኖ ነው ስትጣሉ እሱ ነው የሚደውለው ብዙ ጊዜ እሱ ሚደውላን የምደውላለሁ ግን በዛ ሰዓት ስደውል አላነሳልኝም ነበር። ኦኬ እና አላየውም ብዬ ነው ማስበው እንጂ እኔ ጭራሽ በሌላ ታሪክ አላስበውም ነበር። ከዛ አምስት ቀን እዛ መጣ ራሴ ይመጣልኝ ሐሳቡ አምስት ቀን ሶ አምስት ቀን ያልሽው በዛ ሰዓት እሺ ምናምን ብዬ ዝም አልኳት። ማለት ተጣልተን ስለነበረ ያቺን አምስት ቀን እሷ ጋር ተጠቅሟታል ሶ እሺ ሌላ አሳልኳት እና እሷን ከሸኘ በኋላ እኔ ጋር ደውሎ ይቅርታ ጠይቆኝ ያው ትንሽ ጥል ስለነበረ አብረን እንደድሯችን ያው ፍቅራችን ቀጥለናል ማለት ነውና ከዛ በኋላ ነው እንግዲህ ፕሮፋይሉን ሳረግ እሷ ስትመጣ ይሄ ሁሉ ታሪክ የመጣው ማለት ነው። ምንድነው
እቤቱ ሄድኩኝ። እሷ ከሄደች በኋላ ማለት ነው እንግዲህ እኔ አላቅም። ያው ከአምስት ቀን በኋላ ሲደውልልኝ አጋጣሚ ፈልግሻለሁ ናፍቀሽኛል ሲል ሄድኩ ቤቱ። ሲሄድ በጣም ብዙ እቃዎች ነበሩ፣ ጊፍቶች ማለት ነው። እሺ። ከዛ በፊት ያልነበሩ ማለት ነው? ያልነበሩ ከውጭ የመጡ ማለት ነው። እና ስጠይቀው የጓደኛው እህት ውጭ የምትኖራለች እና ጓደኛው ስለማውቀው ወይ የሱ እህት እኮ ከውጭ ለእኔም ለሱም ልካልን ነው የሱ መቃለበት ስለ ኦኬ ምናምን ብዬ ምንም ዝም ብዬ ነው ያለፍኩት። ማለት እንደነገርኩ በቃ ምንም እንደዚህ ማጣራት መጠየቅ ምናምን አልወድም። የሆነ በቃ ማመን ነው ስራዬ። በቃ ዝም ብዬ ማመን ነው የምወዱ። እሺ ብዬ ሄድኩኝ። እሷ ስታወራኝ ነገሮች ሁሉ ተቀነባበሩልኝ ማለት ነው። በቃ እውነቷን ነው ያልኩት። ስለ ቤት ስላመጣችው ጊፍት ስትነግረኝ፣ አምስት ቀን ቤቱ እንደነበረች የት ነበርሽ ስትለኝ፣ እዛ እያንዳንዱ ነገር ስትጽፍ ስትናገር ምናምን ተገጣጠመብሽ? ተገጣጠመብኝ። በቃ እሺ ሶ እንደዚህ ያርግሽው አንቺ ነሽ? አዎ እንደዚህ የሆነው አንቺ? አዎ በቃ አዎ። እሺ ከኔ ምንድን ነው እንዳረግልሽ የምትፈልጊው አልኳት። እና ታምናለህ ዳታ ከፍቼ መቀመጥ አልችልም ነበር። እንግዲህ በዛ ሰዓት እንደውም ይሄ ዋይፋይ ምናምን የለም ስልካችን። ዳታ ልክ እንደከፈትኩኝ የሚገባው የነበረው የእሷ ቴክስት ነው ወይ ደግሞ ትደውላለች። በቃ እና መውራት እፈልጋለሁ፣ አንቺን መውራት እፈልጋለሁ ሁሌ በቃ እሺ አልኳት እና ስልኬን ሰጠኋት። ማለት ተረጋግተሽ ማውራት ከቻልሽ ይኸውልሽ ስልኬ ብዬ ስልኬን ላኩላት ኢንቦክስ ላይ ማለት ነው። ከዛ ደወለችልኝ፣ ሁሉንም ነገር ነገረችኝ ማለት ነው፣ የተፈጠረውን ነገር ሁሉንም ነገር። እና እኔ አንድ ነገር ነው የምለምንሽ አለችኝ። ምን ስላት፣ እንድትተይው ፈልጋለሁ። ለእኔ በህይወቴ እሱን አጥቼ መኖር አልችልም፣ በጣም ነው የምወደው አለች። ኦኬ ስትል እኔም እወደዋለሁ ግን እሱን አጥቼ መኖር አልችልም አለልሽ። መኖር ስለምፈልግ ግን ምንድነው አንቺ በሰው ሀገር ነው ያለሽው። ማለት እውነት ለመናገር አታስዋሽኝ፣ በጣም አሳዝናኝ ነበር። ከኔ በላይ እሷ አሳዝናኛለች። ምክንያቱም በህይወትህ ብዙ ከባባድ ደስታ ይመጣል፣ ብዙ ከባባድ ሀዘን ይመጣል፣ ግን ያልፋል። ስለዚህ እንደሚያልፍ ካወቅክ ደግሞ አንተ ጠንካራ መሆን አለብህ። ምክንያቱም አንተ ኦልሬዲ ግንዱ ነህ። ስለዚህ ዛፎች አንተ እንደተደግፈው ከቆሙ እኔ ቁሜ ማሳለፍ አለብኝ ማለት ነው። እና ፍቅር ውስጥ እንደዛ ይቻላል? የምትችልበትን አጋጣሚ መፍጠር ነው። አሁን ማለት እንደ ራስህ አቀባበል ነው። እኔ አታሶሽኝ ማለት አቅምህን ራስህ ታውቀዋለህ አይደለ? ስለዚህ አቅሜን ራሴ ካወቅኩት መጠቀምና ለመጠቀም የራሴ ድርሻ ነው። የምቋቋመው ካለ ያቅታል እኮ ይከብድሃል እኮ። ላለመዋሸት ሶስት ቀን ስራም ቤትም ዘግቼ ተኝቼ አውቃለሁኝ። ግን የተኛሁት በቃ ላይ እንዴት ነው ተኝተህ ስትነሳ በእንቅልፍ የሚያልፍልህ ብዙ በሽታዎች አሉ አይደለ? ያ ስሜት እንዲሰማኝ ስለፈለግኩኝ እኔ በቃ ተኛ ነበረ። በቃ ሶስት ቀን ቆይ ተይልኝ፣ እኔ እወደዋለሁ ካለሱ መኖር አልችልም ስትልሽ ተውሽላት? አልተውላት። ለዛ ነው ቀላል አይደለም ያልኩሽ። ግን ምን መሰለ፣ መጀመሪያ ምንድን ነው ያረኳት እሷን፣ አንቺ በሰው ሀገር ነው ያለሽ ማዘን ጀመርሽ። ይቺ ልጅ ቤተሰቧ ልረዳ ሊሆን ይችላል የሄደችው። ማለት ቤተሰቦቿ ከሱ የሚጠብቁት ብዙ ነገር ይኖራን ከሷ ግብት ኋላ ኢቭን ኮንትራቴን አቋርጬ ሁሉ እመጣለሁ ብላኛለች። በቃ እመጣለሁ፣ ገና ከተመለስኩ ወሬ ነው፣ ስለዚህ እመጣለሁ ብላኛለች። እና ያለኝ አማራጭ እኔ ትጽናናበትም አትጽናናበትም እኔ እሷን መምከር ወይ ደግሞ እሷን መናገር ነበረ በሰዓቱ። እና ቤተሰብሽ ከአንቺ የሚጠብቅ ይሆናል፣ አላማ ይዘሽ ነው የወጣሽው፣ ስለዚህ አላማሽን አሳግተሽ መምጣት አለብሽ። ግን አንድ ነገር ልንገርሽ አልኳት በሰዓቱ እንደነገርኩህ
ፍቅራችን ማንም የሚደርስበት ስላልነበረ በዚህ በጣም እርግጠኛ ስለነበርኩ ነው ምነግርህና ብዙ ነገር አለው ፍቅራችን ማለት ልጅነትም አለው የሆነ አዋቂነትም አለው ከዛ እንዴት ነው የሆነ ብዙ ነገር ታሳልፋለህ በህይወትህ የሆነ እብደትም ጥሩ ነገርም መጥፎ ነገርም ሰው ያንን አሳልፈናን ብዬ ስለማምን በቤተሰብ ደረጃ ከሄድክ ላይክ በኮንፊደንስ ነው ቤተሰቦችንም ያስተዋውቀኝ የነበረውና ከሱ በላይ ቤተሰቦቹ ወንድሞቹ በጣም ነው የሚንከባከቡ በጣም ይወዱ የነበረ ክፍለ ሀገር ናቸውና ይደውላሉ ወዘተ ምናምንና ስለዚህ ምንድነው ማድረግ የነበረብኝ ግን አንድ ነገር ልንገርሽ ነው ያልኳት ለኔ ካልሆነሽ ላንቺ አይሆንሽም ተይው አይደል ያልሽው ልተዋው እችላለሁ አልኳት አንቺ ስላልሽኝ ግን አይደለም ስለዚህ አንቺ የሄድሽበትን አላማ መጀመሪያ እንድታስተውሽ ፈልጋለሁ ብያት ነው የተለያያችሁት ተለያየን ከዛ በኋላ ተለያየን ቢባልም እሷ መለየት አልቻለችም ከሷ አይደለም ከኔ መለየት አልቻለችም ከዛ እሷ ጋር ያለውን ነገር በቃ ስትደውልም ኦሬዲ ስለአወራን ተይው ካልሽው አንቺ ተይ ስላልሽ ሳይሆን እኔ መተው ስላለብኝ ነው መተው ግን ራሽን በጣም አረጋጊ ምናምን አልኳት በጣም ነርቨስ ሆና ነበር የምታወራው ኢቭን በጣም ከባድ ነበር ስሜቷ እና በቃ እርግጠኛ ስሆን እኔ ደከመኝ ስል እስከሆነ ቀን እስክታወራኛን ሁሉ ቴክስት ቮይስ ምናምን ስልክ ምንም አልመሰለኝም ደውላ ግን በስነ ስርዓት የሆነ ሰዓታት ነው ያወራችኝና ስታወራኝ እርግጠኛ ስሆን እኔ አቀማጣው በቃ እኔ ደከመኝ ከዛ በኋላ እና አስተውዛለሁ ማታ ነበርና በቃ ዝም ማለት ፈለኩኝ እና ስልኬን ማጥፋት ፈለኩ ይደውላል እሱ ላወራውም አልፈለኩ እንደዚህ ምናምን ብዬ ማውራትም አልፈለኩኝ ምንም ማውራት ስላልፈለኩ ስልኬን አጥፍቼ ተኛው ማለት ነው እና ነጋ ስራ መሄድ ስለነበረብኝ ተነሳሁኝ ስልኬን ሳበራ ድጋሚ የእሷ ቦይሶች ነበሩ እና በሰዓቱ ለማንም መናገር አልፈለግኩም ለቤተሰብ አለች አክስቴ ልጅ በጣም ወዳት ብዙ ነገር ማለት እኔን ጥሩ ባህሪ ከእናቴ ተጨማሪ ወይ ከእናቴ ቤት ስወጣ ወደዚህ አዲስ አበባ ስመጣ እሷ ናት ያነጸችኝ በቃል አይደለ ተስተካክለ የፍቅርን ልብህ ራሱ ለፍቅር እንዲገዛ እግዚአብሔርን እንድፈራ ከእግዚአብሔር ቤት ሁሉ እንድመላለስ ያስተማረችኝ እሷ ናት የኔ ልጅ ትባላለችና እሷ ብቻ ስለነበረች በቃ ለሷ መናገር ነበረብኝ በሰዓቱና ስልኬን ዘጋው አጠፋፋው ስልኬን እንደዘጋሁኝ ተኝቼ ስነሳ ጧት ላይ ስከፍት የስራ ስልክ አይደል አይዘጋም አይደል ቀን ማታ ነው መዝጋት የምችለው ስከፍት ቮይሶቿ በጣም ብዙ ቮይሶች አገኘው የልጅቷ ማለት ነው እና በጣም ከባድ ነበረ ስሜቷ እዛ ምንም አላልኩም ሳልመልስላት እኔ ስራ ገባው ስራ ስገባ የሱን ስልክ አልመልስም ምንም ማለት ስላልፈለኩ በሰዓቱ ስራውዬ ቀጥታ የአክስቴ ልጅ ጋር ነው ሄድኩት እና እሷ ጋር ሲሄድ ፊቴ ሁሉ ተቀያይረዋል አዝኛለሁ በጣም ደክሞኛል የድካም ስሜት አለኝ ምናምንና ማውራት በቃ ዝም ነው ያልኳት እንባዬ የሆነ አይኔ ያቀራን መልሼ ደግሞ ለመጠንከር ሞክራለሁ ምክንያቱም ስራዬ ራሱ ትልልቅ ሰዎች ጋር ነው የሚያውለኝ እግዚአብሔርን ማመሰግነው የዩኒቨርሲቲ ውጤት ባላመጣም ግን የዩኒቨርሲቲ አስተማሪዎች ጋር ስለምውል በራሱ ሰዓት ያራሱ ካምፓስ በቃ እንደ አስተምሮኛም በቃ ካምፓስ እንደገባው በለውና ለመጠንከር ሞከርኩኝ ለማልቀስ ሞከርኩኝ ራሴን ተቆጣጠርኩ ሄድኩ ነገርኳት ላክስቴ ልጅ ሁሉንም ነገር እና እሷም እንደኔ ነበር የሆነችው አላማናችም ነበር ስልኬን ነው የሰጠዋት ምክንያቱም የማስረዳት አቅም ስላልነበረኝ ማለት ነው አየች እዛ በፊት የሚያጋጩን ነገሮች ሲኖሩ ማንም ሰው ገብቶብን አያውቅም ራሳችንን የምንታረቀው የምንጣለውም ራሳችን ማለት ነው ስለዚህ ያኔ ግን ከባድ ስለነበረ ለእሷ አሳየዋት አየች
ምንም አላለችም በሰዓቱ። ሷ በጣም ቤተ ክርስቲያን በጣም አማኝ ናትና ዝም ነው ያለችው። እና እኔ ምንም ማጽናናትም አልፈለገችም። ከዛ እሱን ስልኩን መመለስ ስላልፈለኩኝ ማውራት አልፈለኩም ነበርና ልጅቷ በጣም ካቅሜ በላይ ሆነች እየደወለችብኝ ስታረግ ኦኪፓይን ስለዚህ ማውራት አለብኝ እሱን አልኩኝ። እዛ ስልኩን አነሳውለት ሲያነሳ ምን ሆነሽ ነው ስልክ አታነሽም ማለት ሲለኝ እንደዚህ የምትባል ልጅ ከዱባይ ደውላልኝ ነበር ነው ያልኩት። ሌላ ምንም አላልኩም። እሺ ማለትም አይጠበቅብኝም ምክንያቱም እኔ ጋር ከደወለች ምን እንደምትል እሱ መገመት ስለማያቅተው ማለት ነው። እዛ ደንግጦ ስልኩን ነው የዘጋው። ዘጋው ስልኩ? አዎ ደንግጦ ዘጋው። ከዛ ለእህቴ ደወለ። አሁን ላልኩ ለስተር ደወለ። ለማስረዳት ሞከረ ምክንያቱም ያው እኔ ጋር ከባድ ስለሚሆንበት እሷ ጋር ደወለና በቃ እንድታቅ አልፈለግኩም ነበር ግን አውቃለች። እንዴት እንዳወቀች አላቅም ግን በስህተት የሆነ ነገር ነው አላት። ማን ያው ስህተት ነው የሚባለው ብዙ ጊዜ ስህተት ነው የሚሉት። ከዛ ከኔ ይልቅ ለእሷ ነው ብዙውን ነገር የነገራት ለአክስቴ ልጅ ማለት ነው። እሺ እሷ ለኔ ነገረችኝ ማለት ነው እኔ ማውራት ስለማልፈልግ። ከዛ አክስቴም ሰማች። ለዛ ያለው ነገር ሁሉንም ስለሚያውቁ ላንዴ እና ለመጨረሻ ጊዜ ይቅርታ ታድርግልኝ እሚል ነበረ። እንሞየም ሰምተዋል አክስቴ። ከዛ እኔ ደግሞ ምንም ማድረግ አልፈለኩም ነበር ዝም አልኩኝ። ከዛ እነሷም ማላጅ ሆኑ እና በቃ ይቅርታ የሰው ልጅ ሳሳታን ይቅርታ አድርጊለት አለኝ እና ጣልቃ ገቡ። ጣልቃ ሲገቡ እኔ በሰዓቱ ምንም ማድረግ አልቻልኩም ነበረ። ዝም ነው ያልኩት። በቃ ዝም እንዳልኩ ነው የቀረሁት በሰዓቱ። እንደው ዝም ነው ያልኩት ስትይ ሁሌ ወደ አይምሮ የሚመጣ ጥያቄ አለ። ብዙ ሰዎችን ጠይቂያቸዋለሁ አክቹአሊ ባለ ታሪኮቼን የሆነ ነገር ያያሉ። ላይክ ወንድም ሊሆን ይችላል ሴትም ሊሆን ይችላል። ለምሳሌ የፍቅር አጋራቸው ላይ ወይም የትዳር አጋራቸው ላይ የሆነ ነገር ያዩና አረጋግጠው ምናምን በቃ ለሱ እንዳልነግረው ወይ ለሷ እንዳልነግራት ፈራሁ ይላሉ። ኦኬ ምንድን ነው የሚያስፈራው? አሁን ነገሮችን መያዝ በራሱ ነገሮች ላይ በግልጽ አለመነጋገር ራሱን ችሎ የሚያመጣብን ችግር አለ። የፍቅር ህይወታችንም ላይ የትዳር ህይወታችንም ላይ ግልጽነት ይመከራል ይመረጣል። አሁን ለምሳሌ እንደዚህ ተነጋግሮ ለምሳሌ በይቅርታ እኮ ይቅርታ ሁሉንም ነገር ሊያሸንፍ ይችላል። በነገራችን ላይ የሰው ልጅ ሊሳሳት ይችላል ምንም ጥያቄ የለውም። ሰው ሲሳሳት ይቅርታ ከጠየቀና ድጋሚ ወደዛ ነገር ውስጥ ካልገባ በይቅርታ ያን ነገር ማለፍ እንችላለን። ይቅርታ አደረግን ማለት እኮ አልተጎዳንም ማለት አይደለም፣ አልተበደልንም ማለት አይደለም፣ ወይም አላዘንንም ማለትም አይደለም። እና ልክ አሁን አንዳንድ የሀገራችን ፊልሞች አሉ አይደለ? የሆነ ነገር ያዩና ባልና ሚስቶች ለምሳሌ ሆኖ ሊሆን ይችላልና እሱ የሆነ ነገር ሲያደርግ በቃ ልብ ካፌ ውስጥ ምናምን ለምሳሌ የሆነ ነገር ሲያዩና ሳይነግሩ ይሄዳሉ አይደል? እንደዚህ አይነት ካስቶች ነው የለመድ ነው አይደል? ሶ የኔ ጥያቄ መንገር አይቀልም ወይ? ለምሳሌ አንድ የአሁን ለምሳሌ ያንቺ የፍቅር አጋርሽ የወደፊት ባሌ ብለሽ ያሹ ሰው ሶ በህይወትሽ ውስጥ ትልቅ ቦታ አለው ማለት ነው አይደለ? ሶ በህይወትሽ ውስጥ ትልቅ ቦታ ያለው ሰው የሆነ ስህተት እየሰራ መንገሩ እኮ ላንቺ ብቻ አይደለም የሚጠቅመው፣ ለሱም ይጠቅመዋል። የሆነ የስህተት መንገድን እየሄደ ከሆነ ኖ ይሄን ነገር አድርጋል ለምን ይሄን ነገር ያደረከው ብሎ መጠየቁ ከትክክለኛው ሰው ምላሽ ማግኛ መንገድ ነው ብዬ ነው ማስበው ነኝ። ለምሳሌ ባልሽ ስላደረገው ቺቲንግ ካንቺ ሌላ ስለሄደው ከሱ ሌላ ማን ሊያስረዳሽ ይችላል? እውነታውን የሚሆን ውሸታውን አይደል? ማንም ሰው ሊያስረዳ አይችልም። አንዳንድ ጊዜ ስናስብ እንደው ሎጂካል ነው ካለን ለምሳሌ ያቺ ልጅ አስረዳችሽ፣ በተቻላት መጠን እኮ አስረዳችሽ፣ ተይልኝ ጓደኛዬ ነው ካለሱ መኖር አልችልም ምናምን። ኦኬ እሷን ቅድም እንዳሰብሽው አንቺም ሜቢ የእኛን የፍቅር ህይወት ልትበጠብጥ ይሆናል ብለሽ ብታስቢ ትክክል ጥፋት አይሆንም። ምክንያቱም ብዙ ሰዎች ስላሉ እንደዚህ ነገሮችን የሚያደርጉ
ኦኬ ማረጋገጫ ግን የሚሆነው ነው ይሄን የዚህ ነገር ማረጋገጫ መታገኝ እሱን ስትጠይቂው አንዳንዴ እኮ ያ የጠየቅነው አካልም ሊዋሸንም ይችላል እኔ አላረኩም ቢልሽ 100% የማመን እድል ያለሽ እሱን ነው አይደል ግን መጠየቁ at least እንደው የተሻለ ነው ብዬ ገምታለሁ በግሌ ላው ልክ ነው ግን ይሄ ሰዓት የሚባል ነገር አለ አይደል ማለት እያንዳንዱ ነገር ሰዓት ጠብቀ ሲሆን በጣም ደስ ስለሚል እኔ በዛ ሰዓት በጣም ከባድ ስሜት ላይ ስለነበርኩኝ ማለት የተወሰነ ነው ራሱ መረጋጋት አለብኝ እኮ እሱን ለማዳመጥ ራሱ ማለት ነው ስለዚህ እኔ እሱን አሁን በዛ ሰዓት ዝም ባልል ኑሮ እንዴት ነው በጣም ይሄ በጣም ቃላቶች ምን ቀያየር ይመስለኛል የሚያስጠሉ ወይ ደግሞ መጥፎ የሚባሉ ቃላቶች እነሱ ነገር ደግሞ ነው ያልፈለኳቸውም ነበር ምክንያቱም ብዙ ጊዜ እንዴት ነው በፍቅር ህይወት ላይ እወድሃለሁ አፈቅርሃለሁ አፈቅርሻለሁ ስትል ከርመ የሆነ ነገር ሀፕ በዛው በዛው ሌላ ታሪክ ነው እና እሱ ነገር እኔ ምንድነው ምንድነው መታ መታረቃልና ክፍዋት ተናገሩ ይባላልና መጣላት እንዳለ ሁሉ ማለት ነውና ይሄ ጥሩ ሐሳብ ነው በነገራችን ይሁን ግን መነጋገር ያው ስርዓቱን በተበቀ መልኩ ደግሞ መነጋገር ራሱን ችሎ አንድ ነገር ነው በያስባለሁ ሶ ዋናው ነገር ግን ይቅር ተባባላችሁ ከዛስ በኋላ ምን ተፈጠረ የሚለውን ደግሞ መልክቶችን ሰምተን سنመለስ ምን ቀጥል ነው የሚሆነው በጣም ብዙ አርማጮች ከስልጤ ዞን ከሚተወረዳ በጋሻው ማሙ ጽፎልናል አመሰግን ታደሰ ሰላም ይብዛ ብሏል በጣም በጣም አመሰግናለሁ እንደ እንግዳ አይነት ሁኔታኛ ታማኝና አማኝ ሴት ያለ አይመስለኝም ነበር እስካሁን የሚገርም ነው ብሎኛል አድርሰናል መልክቶችን ሰምተን ተመልሰን እንገናኛለን የርቅ ማድ እንቀጥል እንግዲህ ሰዓታችንንም ለመጠቀም ይቅርታ አልኳት አልሽ ይቅርታ አረግሽለት ከዛው ተመለሳችሁ ወደ ፍቅራችሁ አዎ ተመለሰን እሷ በስተት እንደሆነ ምናምን ስላስረዳ ተመለሰን ቀጠልን ከዛ ድጋሚ ሌላ ስተት አገኘው ማለት ነው ያወራት ነበር እሷ ብቻ ሳትሆን ሌሎችም እና ስልኬ ቢዚ ሆነ በቃ ይደውልልኛል ከስልኩ ላይ ይወሰዱ ማለት ነው እሺ ከዛ ሱ ማግኘት እና ለመጨረሻ ጊዜ ያወራውት ማለት ማግኘት ስለህ አሁን በፊት ዝም ብዬ ላይክ ይቅርታ ስንባባል በይቅርታ ነው ተሸፋፍ ነው ያለፈው የነበረውና አገኘሁኝ ቴክስት ሌላውን ሳገኝ ሌሎች ሲመጡ ምንም አላልኩም እንደዚህ ሰማው እንደዚህ ምናምን አላልኩም ለቤተሰብም አልተናገርኩም ለማንም ማውራት አልፈለኩም መገናኘት አለብን ላውራ ፈልጋለሁ እሺ አሪፍ ተገናኘን ማለት እና እንደ ሌላ ጊዜ አላ አይደለ በፍቅርና ምን አውርተህ መለያየት አይነት ነገር ነበር ያሰበው እሱና ምን ሆነሽ ነው ምናምን አለኝ እንደዚህ ብለህ ነበር ይቅርታ ብለህ ነበር ለመጨረሻ ጊዜ ነው ብለህ ነበር በስተት ነው ብለህ ነበር ሰው አሁንስ ብዬ እንዳለ የሚላክልኝ ቴክስት ነው ያሳየሁት ማለት ነው ሁለት ከሷ በኋላ ሁለት ልጆች አግኝተውኛል ባካል ማለት ነው ማለት ግንኙነት አለን ብለው ነው የሚያገኙሽ አዎ ስልኬን ከማን እንደሚወስዱ ታቃለ ራሱ ስልክ ላይ ነው የሚወስዱት የነበረው ማለት ነው ከዛ ባካል ሲያገኙኝ ሲነግሩኝ ምንም አላልኩም ለነሱ ምንም መልስ አልሰጣቸው እሺ ምናም ብዬ ነው ተነስቼ የሚሄደው ማለት ነው የነበረው ከዛ እነዚህስ እነማን ናቸው ስለው በቃ መልስ አጣ ምንም መልስ ከበደው ማለት ነው በሰዓቱ እና ስልኬን አንዴ ተሰጠኝ ነው ያልኩት እና በጣም ፈራ ግን ደግሞ በጣም እዛ ጋር በቃ ከሄደ ከባድ ስለነበረ እሻለኝና ሰጠኝ ማለት ነው እና መጀመሪያ ቴክስት ውስጥ ነው የገባሁት ስገባ የዛችኛዋ የቅርብ ጊዜ ቴክስት ሶ እሷም ጋር ማውራት አላቆመም ማለት ነው ዱባይ ያለችው ማለት ነው እሺ ነግረዋለሁ ከዛ በፊትም ካላስተካከልክ ግን ይቅርታ ስጠይቀኝ ማለት ነው ይቅርታ እሺ ካላስተካከልክ ግን ሰሄድ እንኳቸው አልልህም ዝም ብዬ ነው የሚሄደው ብዬ አቃለሁኝና አየሁኝ
ስልኩን ሰጠሁት መለስኩለት። በቃ ቤት መሄድ አለብኝ ብየው ተነሳው ማለት ነው። እዛ ተነሳው ተለያየ ሄድን ማለት ነው። ከዛ ነው ሄድኩ ማለት ነው። በቃ ማለት በቃ ሄድኩ እዛ በኋላ ማለት ከዛ በላይ መቆየትም መታገስም ለኔም ለሱም ጥሩ አይሆንም እና ዝም ብዬ ነው የሚሄደው ብየው ነበረ። ዝም ብዬ ሄድኩኝ ማለት ነው። እና ሲደውል አላነሳም። ደጋግሞ በጣም ሲደውል ሲረብሸኝ ቤት ሲመጣ በቃ የለችም በሉት ነው ያልኩት። የለችም በሉት ስልኩን ብላክሊስት እንዳለ ብሎክ አረኩኝ። ከዛ በቃ መወሰን የነበረብኝ ነገር ነበር እና ወሰንኩኝ ማለት ነው። በዛ ላይ እኔ ቀለል አድርጌ ስላወራሁ ነው የዱባዩዋ ልጅ ሁሌም ትደውለልኛለች እና በጣም ትረብሽኝ ነበረ ማለት በህይወትህ የሆነ ቁስል ቆስለህ የሚሰማህ ፓርት ካለው ማስታመም ነው እንጂ የምፈልገው የሚነካብህን ሰው አትፈልግም እና ስለዚህ ለእኔ እሷ እንደዛ ስለነበረች ምንም አላረኩም። በቃ ከኔ ጋር ያለውን ነገር ስለጨረሰ ህይወትሽ ማስተካከል የአንቺ ድርሻ ነው፣ አንቺ በሰው ሀገር ነው ያለሽው እና እውነት ከሆነሽ በጣም ደስ እያለኝ ነው የሄድኩት እና መልካም ህይወት ይሁንላችሁ ነው ያልኳትኝ ማለት ነው። ከዛ የራሴን መቀጠል ስለነበረብኝ ህይወት ስለሚቀጥል ሄድኩኝ ማለት ነው። ከዛ በጣም ተጎዳ ነው የሚባለው በጣም ከባድ ውሳኔዎች ውስጥ ገብቶ ነበረ። ስለዚህ በስንተኛው አመት አመታችሁ ተለያያችሁ ማለት ነው? አምስት አመት ከምናምን ኦልሞስት ከአምስት አመት ከስድስት ወር አካባቢ ማለት ነው። 22 አመት ላይ 22 አመት ላይ ተለያያችሁ? አዎ። በድል ተጠናቀቀ ነው የሚባለው አይደል? አይ አንጻራዊ ነው። አይ ሚን በፍቅር የቆዩ ሰዎች ሲለያዩ የሚፈጥረው ህመም አለ። አይ ሚን አንቺ ያንን እንዴት አገገምሽ? ይሄን ነው ማወቅ የምፈልገው። ቢኮዝ እንግዲህ እንዳልሽኝ አንቺ እንዳልሽ አንቺ አሁን አንቺ ያልሽኝ እንትን ተርሼ ባወራ የመጀመሪያሽ ነው፣ ኤክስፒሪየንስ አልነበረሽም የፍቅር የወሲብ ህይወትም ኤክስፒሪየንስ ያደረግሽው ከሱ ጋር ነው፣ ከሌላ ሰው ጋር አልነበረኝም ብለሽኛል። ሶ እነዚህ ነገሮች መጨረሻቸው ደግሞ ካንቺ ሌላ ሰው ጋር ሄዶ መሆኑን ስታረጋግጪ ይሄ እንዴት ነው ቁጭቱ? ባላደረግኩት የሚለው ነገር ባልገባውበት የሚለው ነገር ምናምን አልነበር ማንቺ ጋር? አልቆጨኝም። ለምን አትልም? በነበርንበት ታይም ማለት ነው። ማንም ለእኔ ነው የምነግርህ እኮ ከሰዎች ጋር ሊኖር ይችላል። ለእኔ ግን በቃ ዓለምን አሳይቶኛል ማለት የማላቀውን ዓለም ማለት ነው። ፍቅር ሲባል ፍቅር ኢየሱስ ክርስቶስ ነው ብዬ ክርስቶስ ላይ የማቀውን ፍቅር ያክል እስኪሰማኝ ድረስ ማለት ነው። በጣም ደስ የሚል ጊዜ ነበረን። ይቀኑብናል ማለት ያስቀናን፣ የትም ቦታ ስንሄድ እናስቀና ነበረ እና ማያደንቀን ሰው የለም ነበር። በዛ ደስተኛ ነበርኩኝ እና እያንዳንዷ ቀኔ ማለት በሱ በጣም ደስተኛ ስለነበርኩኝ ከኖርኩለት መኖር ካልቻለ ከዛ እኔ ደግሞ የራሴ መንገድ መወሰን ነበረብኝ። ምክንያቱም ከ22 አመት በኋላ ያለው ትበስላለህ እኮ አይደለ? በቃ አሁን እንዴት ነው በጣም ጠንከር እያለ እያደገ ወደ ትዳር ወደ ልጆች ምናምን የምትሄድበት እድሜህ ነው አይደለ? ስለዚህ ያ ደግሞ አያያዛችን ትንሽ ከበድ ስላለኝ እዛ ላይ ማቀው ነበረ ብዬ አሰንከኝ። ግሩም የሆነ ገለጻ ላይ ገለጽሽው። በነገራችን ላይ ዓለሜን አሳይቶኛል። ስለዚህ ዓለምሽን ስላሳየሽ ከዚህ በኋላ የሚጨምርልኝ ነገር የለም ከክህደቱ በኋላ ወይም እንግዲህ ክህደት ያልኩት አንጻ ይሄ እኔ ላይ ቺት ካደረገ በኋላ መልሼ ወደ ህይወቴ ባስገባው ይቅርታዬንም አልተቀበለም። ሶ አሁን ድጋሚ ባስገባው በቃ ሌላ ጥቅም የለውም ነው አንቺ አሳባል? እንደሱም ብቻም አይደለም እሱም ነው። ግን ምንድን ነው መሰለህ፣ እንዴት ነው የሆነ የሚጣፍጥ ነገር እየበላህ የሆነ ነገር መጥቶ በመሀል በቃ በክሎሃል ወይ ደግሞ በቃ እንድትጠላው አረግህ ያንን ምግባ። ከዛ ወላ የፈለገ ነገር እያጣፈጥኩ ብሰጥህ አይመጣልህም ቴስቱ። አክቹዋሊ ድጋሚ በጣም ተንበርኮ ይቅርታ ሲጠይቅ በጣም ህይወት ሲከብደው የምርም በእኔ ምክንያት እንደዚያ ይሆናል ብዬ ለሰከንድ አስቤ አላቅም። ግን ማንም ሰው የዘራውን ያጭዳል፣ በዚህ አምናለሁኝ። ህይወት ከብዶት ሳየው እኔ እዚህ በኋላ ወርቅ ብታነጥፍልኝ
ወርቅ ነው ብዬ አልራመድበት ምክንያቱም ከስሩ ይሁን የሚያሰምጠኝ ነገር ሊኖር ይችላል ብዬው ነው እንትን ያልኩትና ምክንያቱም ይዛን ያክል ነው በህይወቴ ስወስን ተላልወስንም ማየት መታገስ ፈልጋለሁኝ ይቅርታም ሁሌ ይቅርታ ማድረግ ፈልጋለሁኝ ከባድ ነው አይደል አጭት ከባድ ነው ያንን ያክልም ማለት ነውና ሳቅ ደግሞ ከዛ በላይ መታገስ አልፈልኩ ይብቷል አይደል ፍቅሩ ሊበልጥበት ይችላል ወይ ደግሞ ሌሎችን እንዳማራጭ እኔ እናምን በየለይዝም ይችላል ወይ ደግሞ እኔ ነው የሚያስፈልጠው ብየም ራሴን ላምን ይችላል ላሳምን ይችላል ግን ለምን ከኔ ያጣው ነገር አለ ምን ሰዓት እንኳን አችት እንደሚያደርግ አላቅም በነገራችን ላይ ምክንያቱም እኔ እንጃ ማለት ማንገናኝባቸው ቀኖች ይልቅ ምንገናኝበት ስለሚበዛ ማለት ነው ታዲያ በዚህ ደረጃ ማለት በጣም ኮሚትድ አሁን እኔ ብዙ የፍቅር ታሪኮችን አቃለሁ አቅርቤያለሁ በጣም በሺ የሚቆጠሩ ታሪኮችን እንደዚህ ለመወሰን በዚህ ደረጃ ከቻልሽ አሁን ብዙ እህቶች ይሄን ስለሚቸገሩ ስለማይ ነው እያወቁ የሆነ ነገሮች ላይ ለምሳሌ ከነሱ ሌላ ነገር ውስጥ እንዳለ ምናምን እያወቁ ይኖራሉ አንዳንድ ጊዜ እና ምክንያት ብቲ ለምሳሌ ትዳር ውስጥ ያሉትንም ብታይ ምናምን ወይ ወደዋል ይሉሻል ወይ ፋይናንሻሊ ስትሮንግ ሳይሆን ላይሆኑ ይችላሉ በገንዘብ ደረጃ በአቅም ደረጃ ሳይኮሎጂካሊ ሬዲ ላይሆኑ ይችላሉ የተለያዩ ምክንያቶች ይቀርባሉ አንቺ መወሰን ቻልሽ ኢሚዲየትሊ አቆምሽ ሳልነግርህ ሄዳለሁ አልሽ ሳትነግሪ ይሄድሽ ኦኬ ከዛ በኋላ ግን ስንት አመት ተኛሽ ብቻዬን አይደለ አዎ ኦልሞስት 6 አመት ሊሆን ነው ለክ ዳግሜትን ሳይበቃ አሁን ሲመጣ የዳግሜትን ሳይካቢ ነው የተለያየ ነው 6 አመት ማለት ነው አዎ አሁን እንግዲህ ይሄ ያለፈው 6 አመት እንደ ቀላል አልፏል ብዬ አላስብም አንቺ ጋር ኦፍ ኮርስ ነግርሽኛል ያው አቋሉ ግን ጎርቶሻል ዞሮ በጣም አይደል እንዴት እንደሆነ ታቃለ ጎርቶኛን ብዬ ማለት አልጎዳኝም ትኛለሽ ነው አልጎዳኝም ብዬ ልሸፍን አልፈልግም ጎርቶኛን ብዬ ደግሞ ራሴንም ማድከም አልፈልግም ለምን እንደሆነ ታቃለ አይደለም ፍቅርን ያክል አይደለም ያን ያክል አመተውውና ማለት ነው እንዴት ነው በህይወትህ በጣም አለምህን አይሜን በቃ ሀሴት የሚሞላ ወይ ደግሞ ትልቅ ደስታ ገጥሞ ያቃላ በጣም ትልቅ ማዘን ቀድምም ብያለሁና ትልቅ ማዘን ገጥሞ ያቃላ አይደለ ያልፋን እንደሚያልፍ ያወክ ግን አንተ መጠንከር ስላለብህ ተቀጥላለህ ህይወት ስለሚቀጥል ማለት ነው ግን ምንድነው መሰለ እኔ አሁን ላይ ፍቅረኛ ላለመያዜ ወይ ይሄን ያከላመት ብቻ የለመሆኔ እሱን ተጠያቂ ማድረግ አልፈልግም ምክንያቱም የዚህን አላፊነት ራሴ መውሰድ ስላለብኝ ራሴ ደብቀዋለሁ ብዬ እንጂ ማስበው እሱ ስለጎዳኝ ሌላ ወንድ ማመን ስላልቻልኩ ነው ብዬ እሱን ተጠያቂ ማድረግ አልፈልግም ምክንያቱም ተለያየን ከወሰንኩ በኋላ ለራሴ ጥሞና ጊዜ ያስፈልገኝ ነበር እሱን ጥሞና ጊዜ መጠቀም ስላለብኝ ስራዬም ደስ የሚልህ ይደብቀሃል እና በስራዬ ራሴን ደበቅኩት ማለት ነው ወንድ ሳይመጣ ቀርቶ ነው ወይ በህይወትሽ ወንድ የምታፈቅረው ሳይኖር ነው ወይ ሊኖር ይችላል ግን በቃ እዛ ጋ ምን አይነት ሚስቴክ እንደሰራው ራሴን ራሱ ጥያቄ ውስጥ አስገባዋለሁ አሁን ላይ ምክንያቱም እንቅልፍ ወስዶኝ ያለ አይነት ስሜት ነው የሚሰማኝ ገብቷል ራስን ቆጣብሽ በቃ ከብዙ ነገር ገብቷላ እግዚአብሔር እሱን እንኳን ለመርሳት አልኩኩ ጠንካራ ሆኜ መወሰን እንዳለብኝ አውቄ ስወስን ወደ ቤተክርስቲያን ነው ፍቴን ያዞርኩት ሁሌም ሄዳለሁ እግዚአብሔር በህይወቴ ለኔ የማይሆን ሰው ከሆነ እንዳወራው እንኳን እንዳትፈቅድልኝ ሁሉ ብዬ እምጸልይበት ቀን ይበዛልና ለዛም ይመስለኛል በጣም ጠንካራ የሆንኩትኝ ምክንያቱም ወደ ቤተክርስቲያን በቀረብኩ ቁጥር ብዙ ህጎች አሉ አይደል እኛ ምን ጥሳቸው የማይፈቀድልን በፊት ሳላቅ ነው ያና የሆንኩት አይደል ወደ ቤቱ ስቀርብ ደግሞ ወደ እግዚአብሔር በስቀርብ እያወቅኳቸው የመጡ ብዙ ነገሮች አሉ አይደል እያወቅኩኝ ደግሞ ማጥፋት አልፈለኩም ሶ ምናልባት የራሴ ድክመት ሊሆን ይችላል ግን ለኔ መደበቂያ ሆኖኛል ማለዋሽህ ማለት ነው ምንድነው
ፍቅረኛ ቢይዝ ደስ ይለኛል እንደማንኛውም ሰው ማለት ነው። ግን ስራዬ ውስጥ ራሴን ደብቄዋለሁ እና ራሴም እንዴት አድርጌ ልበል ቢዚ አድርገሽ በጣም ቢዚ ማለት ነው። ግን አሁን ደህና ነሽ? ደህና ነኝ በጣም። እኔ ስልክሽን ስልኬን በሚበሉ በፌስቡክ ነው መጀመሪያ ያገኘሽኝ? እሺ። ብቻ የኪድዬ ምስክር ብዬ ነው ሴቭ ያደረግኩት ስልክሽን እና የኪዳነ ምህረት ምስክር ብዬ ነው ሴቭ ያደረግኩት እና አንድ ጊዜ ምን ብለሽኛል፣ በቃ እኔ ኪዳነ ምህረት ያደረገችልኝ ነገር በቃ እንደዚህ እንኳን የሚወራ አይደለም፣ እሱ መመስከር እፈልጋለሁ ብለሽኝ ነበረ። ንገሪኝ እስኪ ያው እንስማ፣ ያው ሁላችንም እንስማ። ምን አደረገችልኝ መሰለህ? ማለት እንባዬ ልታመጣው ነው። በቃ ይከብዳል ይከብዳል ስልህ ግን መናገር አለብኝ፣ ምክንያቱም እሷ ያደረገችልኝ ነገር በእኔ አንደበት ራሱ በቂ ስለማይሆናት ማለት ነው። እንደነገርኩህ የወንዶች የውበት ሳሎን ነው የምሰራው። በፊት ከምሰራበት ወደ ሌላ ቦታ ሽፍት አረኩኝ፣ ቦሌ አካባቢ ማለት ነው። ሽፍት አድርጌ ሲሄድ ነገሮች ከባድ ነበሩ እዛ ቤት ውስጥ ማለት ነው። እና እንደ አጋጣሚ ሆኖ እኔ በገባሁኝ በሀያ ቀኔ አለቆች አልነበሩም ነበር። እና በወቅታዊ ጉዳይ እስር ቤት ገቡ። ብዙ ስታፎች አሉ፣ ቤቱን አዲስ ነኝ አላውቀውም። እና በጣም ነገሮች ከበዱብኝ እዛ ቤት ውስጥ ማለት ነው። በህይወቴ ብዙ ቻለንጆች አሳልፌ ያውቃለሁ፣ ግን እዛ ቤት ያለውን ቻለንጅ መቋቋም አቃተኝ ማለት ነው። እና ምን አልኳት ለእህቴ፣ እቺ ሁሉን ነገር ለምነጋት ደውዬ በህይወቴ ብዙ ችግር አሳልፌ ያውቃለሁ፣ እዚህ ቤት ያለውን ችግር ግን መቋቋም አልችልም እና አሁን አቅቶኛል ነው ያልኳት ነበርኩ። እና ምንም አላልኩም። ሁል ጊዜ በቃ ማለት ልብ ሀዝኖ በህይወትህ ልብ ሀዝኖ ግን ጥያቄ ፈጥሮብህ ያውቃል እና የምትሄድበት ጠፍቶህ ያውቃል። ቤተ ክርስቲያን እንኳ የሄድክ ጸሎት ምን መጸለይ ጠፍቶብህ ያውቃል። በቃ ያ ነገር እኔ ጋር ነበረ በሰዓቱ። ትቼ እንዳልሄድ አለቆቼ እኛ ከመግባት እኔ ከመግባቴ ስለሆነ የገቡት የነበረው ቤት ትታ ሄደች ይሉኝ ይሆን? አያውቁኝም እኮ እነሱ ብዙ ግን ይሉኝታ እኔ። ስለዚህ እነሱ እስኪፈቱ እኔ መጠበቅ ነበረብኝ እዛ ቤት ማለት ነው። አይኖ ብዙ ስታፍ አለ እና በጣም ቻሌንጅ ነበረው ቤቱ። እንዴት ልበልህ፣ እየሰራሁኝ ይሄኛ ወንበር ነው አትስሪ ማሽን እጄ ላይ እስከ መቀማት ድረስ ማለት ነው የደረሰው። እና በጣም ከበደኝ፣ ብቻ ከበደኝ። ከዛ ምን ሆንኩኝ? በቃ እስኪፈቱ ጠበቅኩኝ። ኡራኤል ሄድኩኝ እና እየተመላለስኩ ጠይቀው ነበረ። ማንን? አለቀይን። አንደኛው አለቀይ 22 እዚህ በግተራ ጋር ስለነበረ የታሰረው ስራ ስለማልሰራ ስታፎቹ በጣም ለእኔ ከባድ ስለነበሩ ቻሌንጁ ከባድ ስለነበረ ቁጭ ከምል እያልኩኝ እየሄድኩ በእግሬ ጠይቀው ነበረ እና እንደ ከፋኝ ያውቃል በመስኮት ሲያየኝ ማለት ነው። አይዞሽ ምናምን ይለኛም በምልክት የሆነ ታይም ላይ በቃ መረረኝ። ቆዩ ወር አለፋቸውና ኡራኤል ሄጄ ቅዱስ ኡራኤል አንተ ውስጥን ትመረምራለህ ታውቃለህ እና ከፍቶኛል እና እያለቀስኩ ነው በጣም እንባ እየተናነቀኝ ና ግን አንዱን እንኳ ማስፈታት ያቅታል ነው ያልኩት። ሁለቱም ስለገቡ ስለነበረ ና ሄድኩኝ እና ምን ሆነ ካስፈታኸው ምንም አይነት ቀን ዋል ስራ ሳልገባ ውላለሁ አልኩት ማለት ነው ኡራኤል። ይህን ባልኩ በ15 ቀኑ ተፈታ አንደኛው ማለት ነው። ምን ቀን ዋለ ኡራኤል አትልም? እሁድ ቀን ምን ነበረብሽ አትልም? ሙሽሮች ነበሩኝ የሚሰራቸው እነሱን ለመስራት ሌሊት ገባው 10 ሰዓት ላይ። ለምን ኡራኤል መቅረት ስላልፈለግኩኝ ጠዋት 2 ሰዓት ላይ ጭርስርስ አረግኩኝ እነሱን ሰርቼ። ከዛ ላለቀ የነገርኩት ፕሮቴስታንት ስለነበረ ስነግረው በጣም ነው የተገረመው። አንደኛ አታቂንም፣ በጣም ትንሽ ቀን ነው እኛን ያየሽን፣ ሁለተኛ በዚህ ደረጃ እንዴት ሄደሽ ተሳልሽ ብሎ በፈለግሽው ሰዓት ይቻል። ኦኬ ወጣው ከስራ ኡራኤል ሄድኩኝ፣ ጧፍ አበራው ተመለስኩ ማለት ነው። ከዛ በኋላ ደህና እየሆነ መጣ።
ማለት ቤቱ ላይ ያለው ነገር የስታፎቹ ነገር አለቃችን ስለተመለሰ አንደኛው እየተስተካከለ ከዛ ሁለተኛውን ተፈታ ነገሮች እየተስተካከሉ መጡና ግን ቻሌንጁ እንደቀጠለ ቢሆንም ጾም መጣ ማለት ነው። እሺ ምን ሁዳዴ ጾም አምና ለክ በዚህ ሰዓት ማለት እና ሁዳዴ ጾም ሲመጣ አለቀይን አማከርኩት። ምክንያቱም እዛ ቤት ከባድ ነገር አሳልፌ ስለሆነ ምንድን ነው ያደረኩት? አነባለሁ በትንሹ ማለት ነው መጽሐፍ። ሌላ መማረው ኮርስ አለ የምፈልገውና ፍቀድልኝ አልኩት ማለት ነው። ከዛ እንደውም ለኔ ነው ያሰበው እሱ እርግጠኛ ነሽ ይጠቅምሻል ምናምን ሲለኝ አዎ ችግር የለውም እሺ ተማሪ አለኝ። ከዛ ዲኮር ስለ እንትን ገባው ኮርስ ማለት ነው እና ተማርኩኝ። ልክ እሱን ስራ ጀመርኩ ማለት ነው። እዛው ላይ እየሰራው እያለ ልክ ስራ ሲጀምር በጣም ከባድ ነው እሱኛውም ከባድ ነው። ለምን እቃ በጣም ካፒታል ያስፈልጋል የዲኮር እቃ። ተከራይቼ ግን መስራት ጀመርኩና ለሊት ዲኮር እሰራለሁኝ ቀን ደግሞ ጸጉር ቤት እውላለሁ ማለት ነው። እንደዛ እንደዛ እያልኩኝ የተወሰኑ እቃዎች ለማሟላት ሞከርኩ ማለት ነው። እና አሁንም ይሄኛውም ትንሽ ቻሌንጅ አለው ማለት ይሄኛው በካፒታል ነው ደስ የሚልህ ላይክ በሰዎቹ አይደለም። እና ምን አረኩኝ 16 ቀን ጾም መጣች ማለት ነው ድጋሚ ያሁኑ ማለት ነው። ጾምኩኝ ሄዳለሁ ቤተ ክርስቲያን ጸልያለሁ። ልክ በ15 ጾሙ በ16 አመልክ በ15 እህቴ ጋር ደውዬ ኪዳነ ምሕረት መሄድ ፈልጋለሁ እንጦጦ ኪዳነ ምሕረት እና መስላትና እዛ ጓደኛዬ ደወለችልኝ በመሀል ኦኬ ቆይ አንዴ ምናምን ብዬ ትሄጃለሽ አለች። የት እንጦጦ? በቃ ዳር እንሄዳለን ተባባል። እንዲሁም እነግራታለሁ በጣም እነግራታለኝ በቃ ላለ ስንቅ አስራ ተነስተ ታቃለ በቃ እንደዛ እዛ መልሳ ልክ ልንሄድ ሰዓታት ሲቀሩት ማለት ነው ደውላ ፍሬ አልችልም ይቅርታ አንቺ ብቻሽን ሂጂ አጉል እንዳላረግሽ አለች። ብቻዬን አላቀውም አንድ ጊዜ በሯ ላይ ነው ደርሼ መጥቼ ማቀው እንጦጦ ኪዳነ ምሕረት እንጂ ውስጡን አላቀውም እና ፈራሁኝ ማለት ነው። ያው ንግስ አይደለ ማላቀው እንትን ብዬ ፈራሁኝ። ከዛ ለእህቴ ጋ መልሼ ደወልኩና ለክስቴ ልጅ በጣም ከፍቶኛል እና ምን ሆነሽ ነው ድምጽሽ ምናምን አለችኝ። አይ ቅድም እሄዳለሁ ብዬሻን ነበረ ጓደኛዬ ስለቀረች በቃ ደበረኝ ብቻ የምሄድ ደግሞ ፈራለሁ ምናምን ነው። ወይ ታየም ችግር አለው ጃቲ ኪዳነ ምሕረት ቃሊቲ ማለት ነው ነይና ጃቲ ኪዳነ ምሕረት ማለት ስታልፊ ነግረሻ ስትመለሽ ሰምታሽ አድርጋዋለች አለች። በቃ እንደዚህ ነው ያለች ቃል በቃል። ስለዚህ ነይ ዝም ብለሽ ተነስተሽ ጣታለች አላቀውም። እሺ ከመንጃ ፈቃዱ ውጭ አልፊ አላቅም ነው መንጃ ፈቃድ ማሰልጠኛው አለ ያው ከሱ ውጭ አልፊ አላቅም ምን ይሁን ደስ አይቻላቅ እና ተነሳሁኝ ሄድኩኝ ማለት ነው። በሌሊት ተነስቼ ሄድኩኝ እየጠየቅኩ እዛ ቃሊቲ ቶታሉ ጋር ነው ታክሲ የሚያልቀው አይደል አላውቀውም። እዛ ኪዳነ ምሕረት ስል በእግርሽም ቅርብ ነው አሉኝ እንደውም በረከት ይሆንሻል ምናምን ስል እሺ ብዬ በእግሬ ሄድኩ። እዛ ግቢ ውስጥ ደረስኩ ማለት ነው እና አላውቀውም መግቢያውንም መውጫውንም የሴት የወንድ ምናምን የሚባል አላውቅም ሲል ማለት በቃ አላውቀውም ሰፈሩ እነዛ ንግሳን ነበረ በጣም ግፊያ ስለነበረ ሰው ስለበዛ እየገፉኝ ገባው ማለት ነው። ቤተ መቅደስ ውስጥ ነው ራሴን ያገኘሁት። በህይወቴ ቤተ መቅደስ ውስጥ ገብቼ አላውቅም። የዛሬ 8 አመት ወይ 7 አመት ተማሪ ሆኜ ምናምን መንጃ ፈቃድ ሳወጣ ወድቄ ማለት ነው የጽሁፍ ወድቄ ቁልቤ ገብርኤል ተስዬ ነበርና መጣለው ብዬ አለፍኩ። ቁልቤ ገብርኤል ደርሼማ ቤተ መቅደስ ውስጥ ሳልገባ ሊል ብዬ በህይወቴ ገቦት ይዛን ቀንና ፈራለው ቤተ መቅደስ ውስጥ መግባት ማለት ነው። እና ራሴም ቤተ መቅደስ ውስጥ ነው ያገኘሁት። እንዴት እንደሆነ በየት እንደሆነ ማቀው ታሪክ የለኝም። እዛ
ተለዊን ጫማይ ነው ልቂ ወደ ኋላ ወሩሪ ከዛ በቃ መስለ ስለ ነው የምፈልገው መናገር የምፈልገው በጣም ብዙ ነገር አለ በጣም ከዛ አገኘዋት መስለ ስለላነና በሰዓቱ በቃ ከባድ ነበር ያልኳት አንድ ነገር ማለት አቃለው እኔ በጣም ኃጢያተኛ ልጅሽ ነኝ የኔ ቢላንች ብቆ አይደለም ግን ለምንድን ነው ወደ ቤቴ መግባት ያቃተሽ ታምኛለሽ ግንቦት 7 ጋር ሸራተን አዲስ ዲኮር ስራ መጥቶልኝ አድራሻ የለኝም ነበር ዝም ብያ ነበር በኦንላይን ለሊት መሰራ የነበረው በአድራሻ ምክንያት ፈርሶብኝ ነበር 300 ሺህ ብር ምናምን ዲል አድርገን ጨርሰን ልክ አግሪመንት ልንፈራረም ስንል አድራሻ አሉኝ እና አድራሻ የለኝም ስላችሁ ሰረዘው ትሄዱ ማለት ነው እና ያንን ነው የነገርኳት ማለት ነው እና ታምኛለሽ ኪዳነ ምህረት በአድራሻ ምክንያት እኮ ስራ ፈረሰብኝ በከንደናቴ በቃ አለ አይደል እየነገረችኝ ሁሉ ነው መሰለኝ እና እኔ ኃጢያተኛ ነኝ ግን ወደ እኔ ቤት ግቢ በቃ መግባት አለብሽ በቃ አለ አይደል በቃ በጣም እያለቀስኩ ማለት ነው እና በጣም ሳለቅስ ነበር እናቶች ልክ ቀና ስል ካጠገቢ ብዙ ሰዎች አሉ ያዩኛል አይገልጸው በጣም ያዩኛል ምክንያቱም በጣም ነበር ማለቅስ የነበረው እኔ ጉዳይ አይደለም ቢያዩኝ እዛ እንደ ህፃን ልጅ በቃ እምባዬን በነጠላ ጠርጌ ወጣሁ ከየትም አምጪ ትከፍቸዋለሽ አድራሻውን ያኔ መጥቼ አውደ ምረትሽን እኔ ነኝ የማስውብልሽ አበባ ይዤልሽ እመጣለሁ ሁሌ ጊዜም በየወር እየመጣሁ ቤተ መቅደስ ውስጥ አበባሽን አስቀምጥልሻለሁ ሁሌ ጊዜም ቤትሽ አልቀርም ግን ከየትም አምጪ ትከፍቸዋለሽ በቃ እንደዚህ ብያት ብዬ ተምሼ ወጣሁ ማለት ነው ከዛ ወጣሁ ስወጣ እንትን አለ የወይራ ቤተ ክርስቲያን ውስጥ የሚበቅል ቆርጬ ግዝትም ሊሆን ይችላል እኮ አላቅም ቆርጬ በቦርሳ ይዤ ወጣሁኝ ማለት ነው ከዛ ሄድኩ ቤቴ ሁሉ ጊዜም እሱን ላይክ እያኘኩኝ አክቹዋሊ ማዲያት ነበረብኝ ፊቴ ላይ በኮሮና ምክንያት ይወጣና እሱን እቀባው ነበረ እዛ እሱ ጠፋ በሰዓቱ ማለት ነው ከዛ በስንተኛው ቀን ነው ከየት መጣ ባላልኩት ታምር ማለት ነው ታሳስ 22 አድራሻውን ከፈትኩኝ ማለት ሱቁ ተከፈተ ከዛ ማለት ነገሮች በጣም እንትን ውብ እየሆኑ መጡ ከዛ በኋላ ስራ በጣም ምን እያደረገ ማለት ነው ዛ አረክሹ ማለት ነው ኪዳነ ምህረት ምናምን ያልኩት ከዛ እስኪ ከፈት አላመንኩም ነበር ከዛ ተከፈተ አርሴማ ዲኮር ማለት ነው አርሴማ ዲኮር አሁን የምትሰሪበት የራሴ እዛ ተከፈተ መስቀል ፍላወር ጋር ከፈትኩኝ ሄድኩኝ ዲኮሯን ሰራው ስለዚህ አስገባሽ በጣም ደስ ይላል እንግዲህ ከዛ ሁሉ የልብ መሰበር በኋላ በጥንካሬ ተነስተሽ ዛሬ ደግሞ የራሴ የምትዩን ስራ ለመስራት መብቃትሽ ለብዙ እህቶች ወንድሞችም ጥንካሬ ሆናል ብዬ አስባለሁኝ እንግዲህ በህይወት ውስጥ በተለይ በፍቅር ግንኙነትና በትዳር ግንኙነቶች ውስጥ ሆነን ያ የፍቅርና የትዳር ግንኙነታችን ሲቋረጥ የሚፈጥሩብን ስነልቦናዊ ጫናዎች ስብራቶች ይኖራሉና እነዛን የምንወጣባቸው ደግሞ የራሳችን መንገዶች አሉና ከነዛ ውስጥ ደግሞ አንቺ ደግሞ ያንቺን መንገድ ነግረሽናልና ለማንኛውም በጣም ደስ ይላል የመጨረሻ ጥያቄ ወደ መልክቶች ከመሄዴ በፊት መልክቶችን ሰምተን በዛው ስለምንሰነባበት የመጨረሻ ጥያቄ ላርግልሽ ምን አጠነከረሽ ምን አበረታሽ ቀላል ስላልሆነ በፍቅር ውስጥ ስብራት ቀላል ስላልሆነ ምንድን ያገዘኝ ምንድን ያበረታኝ ምንድን ያጠነከረኝ ታያለሽ እግዚአብሔር ቴንክ ዩ ምታሰለፊ መልክታልሽ ማለት ኪዳነ ምህረት ይህን ስላደረገችልኝ ሁሉ ጊዜም በህይወቴ ስለማትተወኝ በጣም ነው ማመሰግናት ከልጇ ጋራ እግዚአብሔር ይመስገን ሁሉ ጊዜም አመሰግናለሁ እንግዳ አድርገሽ ስለጋበዝከኝ እኔ ደግሞ አመሰግናለሁ ስላስተማርሽን መንገድሽን ስለነገርሽን ከልብ አድርጌ አመሰግናለሁ በነገራችን ላይ እሷን ማግኘት ከፈለጋችሁ መስቀል ፍላወር አዎ
አርሴማ ዲኮር መስቀል ፍላወር ናዝራ ሆቴል ፊት ለፊት ረሃመት ህንጻ መግቢያው ላይ አለውላችሁ። ምን አይነት መልካም ልብ ያላት ናት ተብለሻል። ደሙ ድምጾ የጋዜጠኛ ይመስላል ተብለሻል። አዎ ይሻልሻል። አዎ እንዴ ታግዥኛለሽ? እንደውም ጥሩ ነው። አለም ሰገር ታደሰ ነኝ። መጪው ትውልድ የተሻለ ነገር ይገባዋል።